ሰላም፣ እንዴት ናችሁ ተማሪዎች? በዛሬው ትምህርታችን percentage composition of compounds እናያለን። percentage composition of compounds. Percentage composition of compound is the number of parts by mass of each element in 100 parts by mass of the compound. ይህ ማለት በአንድ ውህድ ውስጥ የአንድ ኤሌመንት ድርሻ ከመቶ ምን ያክል ድርሻ እንዳለው የምናሰላበት መንገድ percentage composition ወይም አንድ ኤሌመንት በአንድ ውህድ ውስጥ ከመቶ ያለውን ይዘት percentage composition እንላለን። percentage composition በውህድ ውስጥ ያለ ያንዳንዱ ኤሌመንት ከመቶ ያለው ድርሻ ከመቶ ስንት ድርሻ አለው የሚለውን የምናሰላበት መንገድ ነው። ይሄንንም ለማወቅ ይሄን ኬሚካል ፎርሙላ እንጠቀማለን። አንድ ኤሌመንት በውህድ ውስጥ ከመቶ ያለውን ድርሻ ለማወቅ ይሄንን ኬሚካል ፎርሙላ እንጠቀማለን። mass of element in the compound divided by formula or molar mass of compound. ይሄ ማለት የአንድ ለምሳሌ የአንድን ኤሌመንት ከመቶ ያለውን ድርሻ ለማወቅ ብንፈልግ ያ የኤሌመንቱን ማስ ለፎርሙላ ወይም ለሞላር ማስ አካፍለን በመቶ ስናበዛ የምናገኘው የኤሌመንቱ ከመቶ ያለው ድርሻ ይሆናል። ይህንን በምሳሌ አስደግፈን እስቲ ካልኩሌት ዘ ፐርሰንቴጅ ኮምፖዚሽን ኦፍ ማግኒዚየም ካርቦኔት። ማግኒዚየም ካርቦኔት በኬሚካል ፎርሙላ ወይም ሞለኩላር ፎርሙላ ማግኒዚየም CO3 MgCO3 ይሄ ሞለኩላር ፎርሙላ ነው። ከዚህ ከመቶ በዚህ ማግኒዚየም ካርቦኔት ውህድ ውስጥ ማግኒዚየም ከመቶ ስንት እንዳለው፣ ካርበን ከመቶ ስንት እንዳለው እና ኦክሲጅን ከመቶ ስንት እንዳለው በቀላሉ ካልኩሌት አድርገን ማወቅ እንችላለን። ለእያንዳንዳቸው ፐርሰንቴጅ ኮምፖዚሽን ካልኩሌት ማድረግ እንችላለን። ስለዚህ ካልኩሌት አድርገን እያንዳንዳቸው ለምሳሌ ማግኒዚየም ስንት እንዳለው፣ ካርበን ስንት እንዳለው እና ኦክሲጅን ስንት እንዳለው እንይ። ይህንን ካልኩሌት ለማድረግ የእያንዳንዱ ኤሌመንት ሞላር ማስ ያስፈልገናል። ማግኒዚየም 24 ነው፣ ካርበን 12፣ ኦክሲጅን 16። ይህንን ኢንፎርሜሽን በመጠቀም ለእያንዳንዱ ለማግኒዚየም፣ ለካርበን እና ለኦክሲጅን ፐርሰንቴጅ ኮምፖዚሽናቸውን ካልኩሌት ማድረግ እንችላለን። ስሌቱን ስንሰራ መጀመሪያ በውህድ ውስጥ ያሉትን ኤሌመንቶችን መለየት ነው። አሁን በዚህ ውህድ ውስጥ ማግኒዚየም አለን፣ ካርበን አለን፣ ኦክሲጅን አለን። ቀጥለን የምናደርገው እያንዳንዱን ኤሌመንት ማስ ለምሳሌ እዚህ ጋር የማግኒዚየም ተሰጥቶናል፣ የካርበን ተሰጥቶናል፣ የኦክሲጅን ተሰጥቶናል። ለምሳሌ የአንድ ማግኒዚየም 24 ከሆነ ሁለት ቢኖረን በሁለት እናበዛለን። ካርበን የአንድ ካርበን 12 ነው፣ ሁለት ቢኖረን ወይም 3 ቢኖረን ባለን ብዛት እናበዛዋለን። ኦክሲጅን ለምሳሌ የአንድ ኦክሲጅን 16 ነው፣ ውህድ ውስጥ 3 ኦክሲጅኖች አሉ። የኦክሲጅንን ሞላር ማስ ለማወቅ 3 ጊዜ 16 ይሆናል ማለት ነው። የመጀመሪያ ስቴፕ ኤሌመንቶችን መለየት ነው። ማግኒዚየም ውህድ ውስጥ 1 ነው፣ ካርበን 1 ነው፣ ኦክሲጅን 3 ነው። በሁለተኛ ደረጃ የእያንዳንዱ የኤሌመንቱን ማስ እንፈልጋለን። ማግኒዚየም አንድ ከሆነ እዚ ጋ ሞለኩላር ማስ 24 ተሰጥቶናል። አንድ ስባዛ 24 24 ግራም ነው። ካርበን አንድ ስለሆነ አንድ ስባዛ 12 12 ግራም ነው። ኦክሲጂን 3 ስለሆነ 3 ስባዛ 16 48 ግራም ይሆናል። በሶስተኛ ስቴፕ ሞላር ማስ ኦፍ ማግኒዚየም ካርቦኔትን እንፈልጋለን። የማግኒዚየም ካርቦኔት ወይም የኮምፓውንዱ ወይም የተሰጠን የውህዱ ሞላር ማስ የእያንዳንዱ የኤሌመንት ማስ ውስጥ ድምር ውጤት ይሆናል። ማስ ኦፍ ማግኒዚየም ፕላስ ማስ ኦፍ ካርበን ፕላስ ማስ ኦፍ ኦክሲጅን 24 ሲደመር 12 ሲደመር 48 84 ግራም ይሆናል። ይህንን ተጠቅመን በአራተኛ ስቴፕ ላይ የእያንዳንዱን ኤሌመንት ፐርሰንቴጅ ኮምፖዚሽን ይሄኛውን ፎርሙላ ተጠቅመን እናሰላለን ማለት ነው። የማግኒዚየምን የካርበንና የኦክሲጅን አሁን የማግኒዚየምን ካልኩሌት እናደርግ ብንል የማግኒዚየም ማስ 24 ነው። 24 ሲካፈል ለሞላር ማስ 84 ይሆናል። የኦክሲጅንን ካልኩሌት እናደርግ ብንል ኦክሲጅን 48 ነው። 48 ሲካፈል ለ84 ይሆናል።
የካርበንን ብንፈልግ 12 ሲካፈል 84 ይሆናል። በአራተኛ ስቴፕ ለእያንዳንዱ ኤሌመንት ፐርሰንቴጅ ኮምፖዚሽን ወይም ኬሚካል ያለውን ድርሻን ካልኩሌት እናደርጋለን። የማግኒዚየም ካልኩሌት ስናደርግ የማግኒዚየም ሞላር ማስ ሲካፈል ኮምፓውንዱ ሞላር ማስ ይሆናል። 24 ሲካፈል 84 28.57% ይሆናል። የካርበን ደግሞ የካርበን ሞላር ማስ ሲካፈል ለኮምፓውንዱ ወይም ለአጠቃላይ ማግኒዚየም ካርቦኔቱ 12 ሲካፈል 84 14.29% ይሆናል። ለኦክሲጅንም ካልኩሌት ስናደርግ 48 ሲካፈል 84 57.14% ይሆናል። ትልቁን ፐርሰንቴጅ የያዘው ኦክሲጅን ነው ማለት ነው። የእያንዳንዱ የኤሌመንት ፐርሰንቴጅ ኮምፖዚሽን ተደምሮ 100 መምጣት አለበት። በካልኩሌሽን ኤሪየር አንዳንድ ራውንድ ኦፍ ስናደርግ ስናጠጋጋ ሲተት ስለምኖር 100 ላይሆን ይችላል፣ ግን ወደ 100 የተጠጋ ቁጥር ነው መምጣት ያለበት። አሁን ይሄን የእያንዳንዱን ኤሌመንት ፐርሰንቴጅ ኮምፖዚሽን ደምር 100 መጥቷል። አንዳንዴ ካልኩሌት ስናደርግ ኤረር ሲተቶች ቁጥሮችን ስናጠጋጋ ስለምኖር 100 ላይመጣ ይችላል፣ ግን የእያንዳንዱ የኤሌመንቱ ፐርሰንቴጅ ኮምፖዚሽን ተደምሮ 100 መምጣት አለበት። በዚህ መልኩ ለእያንዳንዱ ኤሌመንት በውህድ ውስጥ ፐርሰንቴጅ ኮምፖዚሽን ካልኩሌት ማድረግ እንችላለን።